በተለያዩ ጊዜያት የሚከሰቱ የጸጥታ ችግሮችን በዘላቂ ለመፍታት የሚያስችል ምክክር በባህር ዳር ተካሂደዋል በክሉ በተለያዩ አካባቢዎች ሲፈጠሩ የቆዩ የጸጥታ ችግሮችን ለመገምገም አላማ ያደረገው ምክክሩ ለችግሩ የሚመጥን ጠንካራ የህግ ማስከበር ስራ ለመስራት እንደሚያግዝ ታምኖበታል በጉባኤው የተገኙት ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ለችግሮች የሚመጥን የህግ የማስከበር ስራ እንዲኖር ምክክሩ ለቀጣይ ስምሪቶች ከፍተኛ ሚና እንደሚኖረው ተናግረዋል ምክት ጠቅላይ ሚኒስትሩ በሁሉም የክልሉ አካባቢዎችና አጎራባች አካባቢዎች የህግ የበላይነት እንዲከበር ህዝቡ የሚፈልገውን ሰላም ለማረጋገጥ የፌዴራል ና የክልሉ ከፍተኛ የፖለቲካ አመራሮች መከላከያ ና ብሔራዊ ቢሮን በመገኘታቸው ለቀጣይ ስምሪት ከፍተኛ ገዛ እንዳለው ገልጸዋል ከሰሞኑ በቤኒሻንጉል ጉምዝ ክልል መተከል ዞን ዳንጉር ወረዳ አካባቢ የተከስተውን ግጭ ለመፍታት የተደራጀ ቡድን ወደ አካባቢ ማምራቱም ተነግሯል እዚሁ ከቤኔሻንጉል ጎምዝ ክልል በማንነት ላይ መሰረት ባደረገ መልኩ የተከሰተው ሞትና ዜጎች ግልት ተጨማሪ ጥፋትን እንዳያስከትል በዘላቂነት መፍትሄ ለመስጠት የፌድሪ የመከላከያ ሰራዊት የፌዴራል ና የክልል የፀጥታ አካላት እንዲሁም የፖቲካ አመራሮች በተሳተፉ በምክክር በማድረግ ቀጥ አቅጣጫዎችን ማስቀመጡ ምክትል ጠቅላይ ሚኒስትር ደመቀ መኮንን ተናግረዋል በምክክር መድረኩ በአማራ ክልል ውስጥና በክክሉጭ የድረስ ያሉትን ጥፋቶች ጨምሮ ሀገራዊና ክልላዊ ሁኔታውን በመገምገም ስምሪት መደረጉን ምክትል ጠቅላይ ሚኒስትሩ ጠቁመዋል በቤንሻንጉል በመተከል ዞን ዳንጉር አካባቢ በተፈጠረው ድርጊት የነዚህ ቤተሰቦች የነዚህ አካባቢ ተወላጆችና በተለያየ መልክ በማህበራዊ ግንኙነት የተሳሰሩም ሆነ ከዚህ ጋር በተያዙ ምክንያት ዜጎች በእጅጉ ተበሳጭተዋል ዜጎች በእጅጉ አዝነዋል ከአለም እስከ አለም ያስደመመ ቁጭትና ሀዘን ተገልጿ ለእውነት ነው ዜጎች ለእንጀራ ብለው በሄዱበት አካባቢ እንዲወድቀው ሲቀሩና ቤተሰብ ሲበተን ህጻናት በማያውቁት አለምና ድርጊት እንዲወድቀው ለጨካይ ድርጊት ሲዳረጉ ሁሉም ቢብሰከሰክ ሁሉም ቢያዝንና ሁሉም ስሜት ቢገዛ የሚጠበቅ ነው አይፈረድባቸውም ነገር ግን ወደ መፍትሄው ስናመራ ጥፋትን በጥፋት አደለም አሁን የተፈጠረውን ስሜታዊ ሁኔታ በስሜት ሌላ ምላሽ ለመስጠት አይደለም ማሰብ ያለብን በዚህ ላይ የተሳተፉ አካላትን የትኛውም ከየትኛውም አካባቢ ከየትኛውም ብሔር ከየትኛውም ማህበረሰብ ይሁን በህግ ተጠያቂ እንዲሆን መንግስት ጠንካራ እርምጃ መውሰድ አለበት አመራር አካላት ይህን ያባባሱ ወደ ዘውግ ተጠግተው ይህንን ያቀጣጠሉ ጉዳዮች ካሉ እየተጣራ እየተጣራ እርምጃ መወሰድ አለበት ለዚህ ሊያጣራ የሚችል ኃይል ስምሪት ተደርጓል በተጨማሪም አቶ ደመቀ መኮን እንዳሉት ዜጎቹ ነጻነትን አግኝተው የዜግነትን አበርክቷቸው ለመወጣት ለውጡን ከመደገፍ ጀምሮ አብሮ በመጓዝ ሀገሪቱን ወደ ተሻለ ደረጃ ለማድረስ እየተንቀሳቀሱ ባሉበት ወቅት በቤኒሻንጉል ጉምዝ የደረሰው የጭካኔ ድርጊት አስነዋሪ በመሆኑ የህግ የበላይነት እንዲረጋገጥ ሁሉም ባልርሻ አካላት የበኩላቸው እንዲወጡ አሳስበዋል ዋናው መፍትሄ የህግ የበላይነትን ማረጋገጥ ነው ይሄ እንዳይደገም ማድረግ ነው ከዛ በላይ ግን በተፈጸመ ጥፋት ላይ ከሆነ አካባቢ ተጠራርተንና ተንቀሳቅሰን መልሰን ወደ ሌላ ጥፋት እንሰማራ ብለን ብንወስድ በእውነት ይሄ ሌላ ጥፋትን ማስረዘምና መጎዳዳትን በዚህ ታሪካዊ በዚህ ዘመን ውስጥ ሌላ ጥቁር ጠባሳ ይመጣል መፍትሄ ያመጣ ካልሆነ በስተቀር ሌላ የሚያመጣው ነገር የለውም። የዛሬው የመከላከያ አካላት የፌዴራል ፖሊስ የክልሉ ከፍተኛ አመራር አካላት እና ሁሉ ተሰባስበን የመከር ነው ተልኮ የሰጠ ነው ከአጭር ጊዜ አኳያ ይህንን ውል ሊያደርግ የሚችል ስራ ነው ይሄ ዛሬ ብቻ ተሰርቶ የሚያልቅ አይደለም የአፋጣኝ እቅድ ተዘጋጅቶ በሁሉም አካባቢ ሰላማዊ ሁኔታ እንዲረጋገጥ እንደ ሀገርም አካባቢም ለመስራት የታሰበና የተዘረጋ ነው በዚህ በቤንሻንጉል መተከል ዞን እና በጃዌ አካባቢ ያለው ሁኔታ የበለጠ እንዲረጋጋና ና ሰላማዊ ሁኔታው እንዲጎለብት ተጨማሪ የጸጥታ አካላት ወደዛ እንዲገቡ እየተደረገ ነው በሌሎች ለስጋት የተጋለጡ አካባቢዎችም ተጨማሪ የጸጥታ አካላት እንዲሰማሩና ና ተጠያቂነት ባለበት ሁኔታ ዜጎችን እንዲታደጉ ሁላችንም በቅርብ የምንከታተለው ስራ ስለሆነ የዛሬው ውይይት አጠቃላይ አቅጣጫው ከዚህ ዘለግ ብሎ ደግሞ እንደ የምንከተለው ፍኖ ተካርታ ይህንን እየተመለከተ እንደሆነ ለመግለጽ ነው